አሸባሪው ህወሀት ያላከበረው የመንግስት የተናጠል የተኩስ አቁም የኢትዮጵያ መንግስት ለሰላም የሄደውን ርቀት የሚያሳይ እንደሆነ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ሚኒስትር አቶ ዛዲግ አብርሀ ገለጹ ሚኒስትሩ ከዶች ቬሌ ኮንፍሊክት ዞን ፕሮግራም ጋር በነበራቸው ቆይታ እንደተናገሩት የኢትዮጵያ መንግስት ሰላም ለማምጣት በሄደበት ርቀት አሸባሪው ቡድን ስምምነቱን ባለማክበር ህዝብ ከፍተኛ የሰባዊና ቁሳዊ ጥፋት እንዲደርስበት ንም አንስተዋል በአማራና አፋር ክልሎች የተለያዩ አካባቢዎችን በመውረድ ከሰው ህይወት ማጥፋት በተጨማሪ ሴቶችን መድፈሩና አርሶ አደሩን መዝረፉን እንዲሁም ሙሉ በሙሉ በሚባል ደረጃ የተለያዩ ከተሞች ላይ ውድመት ማድረሱን አንስተዋል ከዚህ በተጨማሪም ኢትዮጵያ የተባበሩት መንግስታት የሰብዊ መብት ምክር ቤት በጠራው ስብሰባ ላይ ለምን እንደማትካፈል ለተጠየቁት ጥያቄ ኢትዮጵያ በስብሰባው የማትካፈለው ብቸኛው ሀገር አለመሆኗን ጠቅሰዋል አክለውም አንድም አፍሪካዊ ሀገር በስብሰባው እንደማይካፈል ና ይህም አሸባሪ በ በኢትዮጵያ ህዝብ ላይ ያደረሰውን የሰብአዊ ና ቁሳዊ ውድመት መረዳታቸውን የሚያመላክት ም ተናግረዋል በዚህም የሀገርን ሉዓላዊነት ባከበረ መልኩ እውነታውን እንዲመለከት የኢትዮጵያ መንግስት መፍቀዱንም በቃለ መጠይቁ ላይ ገልጸዋል